ሰላም ጤና ይስጥልኝ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ለቁርስ በጣም ቆንጆና ጤናማ በዝኩኒ ቆንጆ የማፍን አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ማፍኑን ለመስራት የተጠቀምኩት 2 ኩባያ ዱቄት፣ ግማሽ ኩባያ ዘይት፣ ሩብ ኩባያ ስኳር፣ ግማሽ ኩባያ ዘቢብ፣ አንድ ተለቅ ያለ ዝኩኒ፣ 2 እንቁላል፣ 1 ሻይ ማንኪያ ቤኪንግ ፓውደር እና 1 ሻይ ማንኪያ ቫኒላ ናቸው። ዝኩኒውን ፈቅፍቅ ያዘጋጀዋለሁ። ፍቅፍቅ ያዘጋጀሁትን ዝኩኒ ጎርጓዳ ሳህን ውስጥ አደርጋለሁ። ለማዋሃድ እንዲመቸኝ ሰፋ ያለ ጎርጓዳ ሳህን እየተጠቀምኩት። በምናቦካበት ሰዓት ዝኩኒው የራሱ የሆነ ውሃ ስላለው ተጨማሪ ውሃም ሆነ ወተት አናስገባም። ዝኩኒው ላይ ያዘጋጀኋቸውን ሩብ ኩባያ ስኳር አደርጋለሁ። ግማሽ ኩባያ ዘይት፣ ግማሽ ኩባያ ዘቢብ፣ 2 እንቁላል እና 1 ሻይ ማንኪያ ቫኒላ አስገብቼ በስፓችላ በደንብ አዋህዳቸዋለሁ። በደንብ አዋህጄ አዘጋጅቼዋለሁ። ዱቄቱንና 1 ሻይ ማንኪያ ቤኪንግ ፓውደር ነፍቼ አስገባና በስፓችላ ያዋህድኩ አቦካቸዋለሁ። የምናቦካው በዝኩኒ ውሃ ስለሆነ ተጨማሪ ዘይትም እንቁላሎቹም አሉ። የዱቄቱን መጠን ያያየንና እንመፈልገው ወፍረት እስኪደርስ ድረስ ዱቄት ያስገባንና ያዋሃድን አብኩተን እናዘጋጀዋለን። ሊጡ ቀጠን ስላለ ተጨማሪ 1 ኩባያ ዱቄት ነፍቼ አስገባለሁ። መጀመሪያ ያዘጋጀሁት 1 ኩባያ ዱቄት ነበር። ተጨማሪ ዱቄት ስላስፈለገኝ 1 ኩባያ ዱቄት ነፍቼ አድርጌ አንድ ላይ ነው 2 ኩባያ አልኳችሁ መጀመሪያ። ሊጡን በስፓችላ ውሃጄና አብኩቼ ጨርሻለሁ። እኔ የምፈልገው ደረጃ ስለደረሰ 2 ኩባያ ዱቄት ብቻ ነው ተጠቀምኩት። የማበስልባቸው ንቃዎች በዚህ መልኩ የማፍን ወረቀት አድርጌ አዘጋጅቻቸዋለሁ። 6 ማፍን ነው በድስት ማበስለው። ካዘጋጀሁት የማፍን ውህድ በአይስክሬም ማውጫ ያወጣው ወደ ማበስልበት የካፕኬክ ዕቃ ላይ አደርጋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። የማበስልበት ድስት ምንም ውሃ ሳላደርግ ለ5 ደቂቃ እሳቱን ቀንስ አድርጌ አሞቀዋለሁ። የማፍኑን ሊጥ አስገብቼ እሳቱን በጣም ቀንስ አድርጌ ለ1 ሰዓት አበስለዋለሁ። በኦቨን የምታበስሉት ከሆነ ኦቨኑ 350 ፋራናይት አድርጋችሁ ለ15 ደቂቃ አብስሉት። ለልጅ ለአዋቂ በጣም ቆንጆና ጤናማ የማፍን አሰራር ነው። በዚህ መልኩ ሰርታችሁ ሞክሩት፣ ትወዱታላችሁ። ማፍኑ ከአንድ ሰዓት በኋላ ይሄን ይመስላል። በጣም ቆንጆ ሆኖ ነው የበሰለው። እናንተ በምታበስሉበት ሰዓት በአንድ ሰዓት ውስጥ ካልበሰለ ተጨማሪ ደቂቃዎችን ሰጣችሁ እሳቱን መልሳችሁ በጣም ዝቅ አድርጋችሁ ቀንሳችሁ አብስሉት። እሳቱን ከፍ አድርገን ካበሰልነው ግን ማፍኑም ያራል፣ ድስታችንም ስለሚጎዳ እሳቱን ቀንስ አድርገን ነው ማብሰል ያለብን።
ይሄን ይመስላል በጣም ቆንጆ የማፍን አሰራር ለልጅ ላዋቂ በጣም ቆንጆና ጤናማ የቁርስ አሰራር ነው ሰርታችሁ ሞክሩት ምርጥ ነው ተወድታላችሁ ስለተከታተላችሁኝ ከልብ አመሰግናለሁ ሰላም ሁኑ